ለቲክቶክ ለኢንስታግራም ለፌስቡክ ለዩቲዩብ ለአልጎሪዝሞቹ ነግራለሁ የኢትዮጵያን ፖለቲካ በርብር ያንተብታለሁ ታስራ ያለው ባይዘው ወይ ታጨስ ቀለል ይላል ይወዱታል አርገው አርገው ይላል ስትቅም ይወዱታል ስጨብስ ይወዱታል ሴክስ ይወዱታል ጊዜያዊ ጥቅም አላቸው ሰግሩ እስከ ግርጥ ፍሪ ድረስ ተነቃቅቻለሁ እና እናንተም እንደዛው ያ እዛ ጋር ፕሪንት የሆነ ነገር እንድትዋሽ የሚያደርገው ዘረኛ እንድትሆን የሚያደርገው አላቀም ብቻ ከራስ ጋር ቁጭ ብለ ያንዳንዱ ነገር በባንክ አካውንት ታፍራል በጠባዮቹ ታፍራል ያን ያዳፍ ነው ያስቀያሚ ዘረኝነትን ነው ያ የሚደብረው ማንነትን ፊት ለፊት ነው የኢትዮጵያ ህዝብ ወርቅ በተነጠፈለት ህዝቡ ጋር ለም ችግሩ ያለው ግለሰቡ ጋር ያለው እኔ ጋር ነው ያለው እንደው ድንገት ባጋጣሚ ከለዱብ ብለ ምናምን ያደረክ የሚመስላቸው ሰዎች ሊኖሩ ይችላሉ ያ ኮሜንት ፈልጋል መጥላት ፈልጋል መተችት ፈልጋል አትችልም ጠቅላይ ሚኒስተሩ ብቻ ልክ እኔም ጠቅላይ ሚኒስተር ነኝ ከሸንኩሩ ሚካኤል ስንመጣ ሰዎች አግተው አስቆመው ማን ነው ያወራው ማንንም አላወራም መተናል እንዴት ናችሁ ውድ ቤተሰቦቻችን የቴድኤል ቲዩብ ሰብስክራይበሮች እንደዚሁም ደግሞ ዛሬ ሰብስክራይብ መታረጉ ከዚች ጋር ዛሬ አንድ ትልቅ ሰው አለ እንግዳለን በአነቃቂ ንግግሮቹ የምታቁት ማን ያዘዋል እሸቱ እዚህ ነው ያለው ማን እንኳን ደህና መጣ እንኳን ደህና ቆያችሁ ታዲያ ሰላም ነው ማን ያዘዋል ሲባል ብዙ ጊዜ ማን ያዘዋል እንደሻው ወደሚለው ይሄዳሉ ሰዎች አይደል? ያ ታላቁ የኪነ ጥበብ ሰው ማን ያዘዋል እንደሻው ሳይሆን ማን ያዘዋል እሸቱ ሌላው ታላቁ የሚያነቃቃን እንደተጋጋለ እንደሞቀ እንደደመቀ ፊቱ ላይ ድምቅ ያለ ፈገግታ ያሳየን ዛሬ ማብረን ቆያለን ማን እንኳን ደህና መጣ እንኳን ደህና ቆያችሁ ደስ ብሎኛል እዚህ ስለመጣሁ ተሰለ ያ ያስተውቃል ያው ዘናብል ነው ተከመከው በጣም ደስ ይላል ማኔ በአነቃቂ ንግግሮች በጣም ብዙ ሰዎች ያቆሃል በሶሻል ሚዲያም በሚኒስትሪውም የተለያዩ ሰዎች አሁን ትኩረታቸውን ስበሃል በጣም ደስ የሚል ነገር ቴንክ ዩ ከተሳቡት ደሞ ሰዎች አንዱ ነኝ ያው ስብያም ተቻለሁ ምን አለባት ደግሞ ዛሬ አዲስ ይሆኑ ማን ነው ማን ያዘዋል ለሚሉ እስቲ ማኔ ዘወር ሸቱ ስትመለከቱት ሰውነቱ ምን ይመስላል ቶርጂ ያደኩት 40 ምንጭ ነው ኢንቫይሮንመንታል ኢንጂነሪንግ ተመረ ያለው በጣም ደሃ ቤት ውስጥ ነው ያደኩት ያ ድህነት ያ ችግር ያ ራብ ዚጋ የቆመውን ማኔጀር ሸቱን ሰርቶታል አላማይ ቢችል በትንሹ 110 ሚሊዮን ኢትዮጵያውያን አሉ ለነሱ የሚያነቃቃ ስቶሪ መፍጠር ነው ገበሬ ሆኖ አስተማሪ ሆኖ ፖሊስ ሆኖ ጋዜጠኛ ሆኖ ካሜራማን ሆኖ ስደተኛ ሆኖ ሙስሊም ሆኖ ክርስቲያን ሆኖ ጻኖ ጥልቆ ሆኖ የሚያነቃቃ አሁን ካሉበት ቦታ ተነስተው የሚፈልጉበት ቦታ እንዲደርሱ የሚያረጋቸው ኢንፎርሜሽን መስጠት ነው የኔ አላማ ያን ይያረኩ ማን ያዘዋል እንግዲህ ይሄን ነው ብሎ ባጭሩ ነግሮናል ግን ትልቅ ሥራና ትልቅ አላፊነት ነው እስኪ ይሄ ከአነቃቂ ንግግሮች ጋር በተያያዘ ያለው ነገር ሰዎች አነቃቂ ንግግርን ከሰሙ በኋላ ልክ እንደሰሙ ይላቸዋል ከዛ ከትንሽ ደቂቃ በኋላ እሚል ነገር ብዙ ጊዜ ይስማል ሊነገራል እስቲ አንተ እዛ ጋር ያለህን እይታ ንገረኝ እስቲ የሰዎች አምሮ አሰራርን የተረዳ ሰው ይሄን ያሸንፋል ለምሳሌ ንበለና ዓለም ላይ ስትመለከት ዳታዎችን ብዙ ሰዎች ደስተኛ አይደሉም ስኬታማ አይደሉም ጤናማ አይደሉም የሚፈልጉትን አይነት ህይወት አይደለም የሚኖሩት ሳይሰበቅ ቀርቶ ነው መጻፍ ሳይጻፍ ቀርቶ ነው ፊልም ሳይሰራ ቀርቶ ነው ትምህርት ቤት ሳይነገር ቀርቶ ነው አይደለም የአምሮን አሰራር ስትረዳ የሚነቃቃው አምሮ የሚያደርገው አምሮ አይደለም ምን ማለት ነው ሰዎች ይሄን ሲሰሙ ደስ ይላቸዋል ይነቃቃሉ ነገ ሄደው ለማድረግ ሲነሱ እንዳያደርጉ የሚያደርገው ደዋላ የሚጎትታቸው በአሮጌ ጠባይ የተሞላ የአምሮ ክፍል አለ ሳብኮንሺየስ ማይንድ ይባላል ወይም ደግሞ ስሙ አለዋናው ነገር ምን ማለት ነው ማን ያዘዋል እሸቱ የእጅ ጽሑፌን ብታይ አረማመዴን ብታይ አበላሌን ብታይ ንግግሬን ብታይ ሰውነት ቋንቋዬን ብታይ እነዚህ ነገሮች አእምሮ ውስጥ ፓተርን አላቸው የኔ ኤና ያንተ ኤ አንድ አይደለም እኔ ሁሉ ኤ ለምሳሌ እጅ ጽሑፌ አያምር
يجوزوفن أستكاكل تابي يبين نجاري بينك أكانا نجلا أستكاكل بالعمر وعيسى ماني بتعم كبرنا باترن ملوت مشال على بدي بوسط إيه تسمنت أبايا يا دهنت يا فرحت يا شنكت يا يتبلاش تدارن يفترت أباي قال تلوت أبستكر بيوتوست من نجار لو بدأ مدام سيدي من دينو تناك أكتهال maybe I'm misperception Okay, 10% no. Zet and a person to. Yes, it kit, hidden, yes, Allah. Yidabra, Yisalecha, Ejijila, Yidabra. Yanin Nagar said Tadad again. Amro Adisaba, you're gonna buy. Fitzuma Disaba Sinore. Sikit Zin automatically on Almar. So, you know, so much, but I'm Mark Machalella Bachu is a kit hidden to Alga Valgadilla. But I'm Yidabra. Lemon no Midabro. كتاكو يلا سودا متو بليون نيرف سيلوتش قالو الذي نيرف سيلوتش متو بليون نيرف سيلوتش قالو عنده نيرف سيل تلك كتما ميسراون سرا ما متسرا عنده نيرف سيل ده دي سابا ده ده باريس ويم ده نيويورك ويم ده ال اي تلك كتما ميسراون سرا تصاله اتس هيوج مردات انشل يعني النجر ماثو سذي الذي نيرف سيلوتش يان داندون انكسكاسي قطاطرالو يسونتين اني مالاقاچون يلب متين يدم زوري يبلاوت مغبي يتفچنو انتنا يحالو انفورميشن روست ياسگبالو ياوطالو ماكيناس ميتا ايفتين ميقطاطروت نسو ناتشو انزي 100 بليون نيرف سيلوتش سمارت ناتشو انرجي سيف يارگالو لمثالي مغب كبلاو بودتلايو اقطاط لمثالي اندبلنا مغب اندبلا انقلف يمتا دكم منغري تلالا لمن دمن تاكال مريت مرغط امرالا لمن دمن دزا اندبلا تاكال سوون نت مجيبوا اللي ما فيش أصلًا ميفلق، إنرجي يفلق على. سأزي ليلاون أو أنت بتتنيا، النزي نيرفسيلوش بزو سرايلات شو ميمتونا مجيبون بتشي فتشوتان. ينو ورامين؟ سأزي النزي نيرفسيلوش يميسرت بباترننو. ما نه الزوال. أسر جزء إن أتستن عند إن كستن ترويون ما تفو ياتشون نقول لي ما يدربوت. ينو ورامين؟ لبس سالنت مكينا متنا دراكون ويم أرما ما دين بايو. شفافة كون كل جزء شفافة نك. شفافنتن لماستكاكل بزوج زي ماستكاكل مشاعر لب الناس اللي مرود شفافنتن لهم دينتن كلام ما دو كدينت بفتصم يا فتو عاد ما كمان كلام ما دو بفتصم كذا عطو وشتن كلام ما دو بفتصم كوشت عطو سفنان كلام ما دو كذا بفتصم عطو يتك ما لا يتك من الناس وياكو الناس وياكو عند النجار بعد ما دعاه ما كادر لك لانته تكامين دهونه بتالي instant gratification يمسطون عروتش ستاج اسكال ليلا يودو تال ارغو ارغو يلو ستكن يودو تال سيتشبس يودو تال سيكس يودو تال غيزياوي تقم علاچو برجين غيزي غير لايفن يافرارو سوتال سيزي ايهن چواتا يتردا سو نيرف سيلوچن لماس چنق نو منسات يالبل لماس سقاي لماس اممنا تقامي سكيت طباي لمجبات ديسيپلين مالف يها نو اه ازيو غا اون واو بتام ميگرم نو اني كراس طغور اسك غرط فريدرس تنقاقت يالو انا انت من دزاو يونتين نو منغره ا سوج كتنقاقو بحالا يانن نغر انداي تغبروت يميادرغاچو نغر انغدي يا ازاغا برينت يونا نغر يس يان برينت يونا نغر دمو اميافرس ليلا برينت ميدرغ نغر ياس يسفلغا يا دمو قلال ايدلا دها سونه امرو دهنتن نو مياق تمچوتت لمدوتال لمدوتال تقاميون ايم لمستاني نبلنا سيجارا ماچ سيتكمال يغودال يغودال سيجاراو لا يذاكو تصوف هي تنباهو طينان يغودال ماركيتروچ ياكوتال يفلهج تصوف بتصوف يا سو كماچس ودهوالا عيل اوبي زي ميتال ارباب كاسا 8 عامت بلا انديو ما نغل نغر بيرا واستوكه تكركلو نجي كاسا 8 بلا كاسا 8 عامت بتاچ يتكلكل يلالو يتكلكل ستل امرو انديو لمادلك نو ميمطاو مالته ይጎዳል ያልከው የሰው አምሮ ሊያደርገው ይችላል ባቴንሽን ስለሚሰራ ማለት ነው ስለዚህ ምንድነው ከባሩ ነገር ሰዎች የማይረዱት የሚያደርገው አምሮ የሚሰራበት መንገድ ይለያያል አንዱና ቀላሉ ነገር ምንድነው ዲሲፕሊን ነው ይሄ ነገር ይጠቅመኛል ሲጋራ ከጎዳኝ ከዛሬ ጀምሮ አላጨስም ካልኩኝ ከራሴ ጋር ለመደባደብ መዘጋጀት አለብኝ ለመደባደብ ቴሌቪዥን ማየት አይጠቅመኝም ማቆም አለብኝ ቲክቶክ ፌስቡክ አይጠቅመኝም ጊዜን የገደለው ማቆም አለብኝ ካልኩኝ ከራስ ጋር ጦርነት ውስጥ ነው የገባሁት ማለት ነው ዊንግ ውስጥ ነኝ እኔ ውስጥ 100 ቢሊዮን ነርቭ ሴሎች አሉ የማልፈልገው ነገር እንዳደርግ ይወጣውቱኛል አንሶዬ
دست میل بابا رالو سهت آنو ناوک اولو سوم انجونن یولو انجونن یه نی آمرونو یه نیت آبای یه نی پارادایمو یه نیت آلات من گستارم گفه آوردم بانک آوردم ماست ما رو اینی وستیالو تابا اینی وستیالو چوته اینی وستیالو بنگاره چلوی دست میل نگر اینی انتن دزی مایت چلوالو اندیت میانم ما کم جمع رای تمال کتور هستن بر رفزیگا کسوسیال میلیا ویتا بیچان هونن نا آنتا وست آلون سیتان آگیندو اندیتواش میاره گو تینا مالونا مگه بندیت ولن میاره گو زرنجی اندیتون میاره گو تدارل اندیتات ورا بر میاره گو گنزگون میاد آفون آن را سوچی گر منیم من از وقت سر جی اسرابت آمده اینو اسر سانتیم گنزگیل دنیم و داغرین دال میتو اوکی گنزگوی تر اینی علاقه دموزیشن ترو اندزین دزین دزینو تر گنزگوی تر اینی علاقه بچا اندی وسر کت بالا و کت مکنات گنزبو یه تفال آخه سیچی قوم به این ناس تکراسی کرد تمکا کرد بوسه چی نه عرب بود قوم به لک راسی کرد تمکا کرد سد جمر آمده با آمده و چین میاد سد جمر سه آن تا گنج واله کراسی کرد کالا ور را من از زوال سلایه بهتر کسیان مسیحی نه سر تسبک وای مس افسرانه بک سه آن تا گنج سه آن ولی مارنیت کراسی کرد کوچه بلا یان دان دون نگر میاد میچاله یان دان دون نگر لیم میدهن آن نگاگرهن، آبلالهن، ولوهن، بیتهن، این دلیل است اون استای، بس اون نت تافرال، به بانک اکانت تافرال، به تبرو چه تافرال، انتوس به آمی میدبر یه میاست الله من نت عل، یان من نت انت مال وقت جلوال، بیوسو گری نه درگ، به متت، به حشش، به سوشال میڈیا پست، به تلویزیون، یشود دوال، یاد دفع سکیپ کرده گوال، نو face to face تامل کت دین نتنیو فرات نیو یاسک یا میزرنی نتنیو یا میده برومان نتن فیت لفیتیو تاست الینی آلبه تدرد برینی آلبه کاملا کیگار یا گات اینو بره یعنی راسن به ماسه کایت ملاقات چل آلبه مالات سعی یان کالوود کو بسته کرد تامل کتستی نینی حال بیتکسی اندت سبک نینی حال مسجد اندت سبک تو لذت لمن دنیا مایل لواتو لمن رو اگری تو لای سلامی لیللو لمن رو مسلم نیال تفا لمن رو دین نتوال تفا سهت آنون علی از نو سهت آنون منیزو نینی یه نین سهت آن میزو نینی یه انتن سهت آن متیزو انتن این کالا در رکوب است که ایتوبی است به فیت سوم منگست بید لواتو تا کتر تلوات آلو کو باید تو ایتوبی است یال تلوات عینت منگستیم و تدراوی میزونال دموکراتیکو میزونال نگذاریم نپره گنده پرس چینجال میاد چینجال میاد آنها من دنبال ایه سوال تلوگوتا این اندام ما نمایل اوگوتا اینه اندی ما اندام گست میبلوه یه تو پس بور که بتانه تفلت پس بگارن چگرو هلو گل سه بگانه هلو نگانه هلو بهت آماریف نه اونگی یه نن به یه گزی و یه آنستان من نگا گرایشون نگا رویش نانسا گله سبند تا کور یاد درگه نگر نو من نیزه و نه گله سبو من یاد درک کنم ساروک تلو زافو اگرو انتنو کابلیا ولی انتنو منامنو کمالت باشگر اینی سویو من یاد درک کنم یه میلون نگر بدم به ماست ولن دال بنو من یه نگر نیالو یه کتال نیالن ابراچون سلونا چو دس سیلنال من یارا گاچونو سابسکرایب سات تارو گوکونا کو چالا چوت تا ساز داچوار زیچگالج مانی اندان گیزه سوچ دنگتی هونه بوتا یهونه نگر سات درگسیایو اندو دنگت باگات همیک خلا دوب بله من آمین یارا رک میاسلا چو سوچ نوری چلانو یا گر مانی از زوال بزیه دتوست آهن زی استپلای درسو زاری اندزی لی نگران سیزگا یه نگران بالا بات استپوس لام درس یه دب باچو فوت استپوچال یا نه بدان اسکین ناراحت نیست بتن نشون بیار کسی آل است نیو تاثر لالو آن دن گزی زور بیه لایف انسای سی آل نبر بزرها بزودینت بزومت علت بولی مدرک فکر مات عت گنزم مات عت مراب تا کنن لمندی تفتار بزوم میاست ال علم لای پروبابلی آن دس علی لای در سال بیه ماست با سکای ولاد در صبح نیاد خلو ماین سکای هنوم عینت سکای در سوپ بینیم. گن لمن تنو دزیم میخونم. Why؟ لمن دزیم سکایو. لمن دنو یه مرابو. لمن دنو یالت افعتی تماری وچ
بمن ما ربت تمرتيت قرقد على اسمين من يطفوت لمن دنو يونيفرسيتي يالو يهلج كزي يونيفرسيتي يبار اكو يوتشي معناتنا يميلوت لمرو ليجوتش من ما صار ادرغاچو يهلج ياستطلعنيا سياستطلعني هنا ستايقاچو من ارجاچو منم without no reason ترسو بونم لايف ترو على برن بتام ترو ساونين هجا كبرالو غروبيتوچينا كبرالو بيتكريستيان يهدالو life ግን በጣም መጥፎ ነበር ያለ ጥፋቴ ብዙ መከራ ይቻለሁ ብዙ ስቃይ ይቻለሁ በጣም ብቻኛ ብቻዬን ነው የምኖረው see to this day ምንድነው life መረደ በመከራ በስቃይ በህመም ውስጥ እየጠየቅኩኝ እየተማርኩኝ እኔ ሳልፈልግ ራሱ life ፈልጎ ራሱ ፈጣሪ ፈልጎ ሊያስተምረኝ እንደሆነ ገባ ስቃዩ ቤት ጓገባ አበቃ ሳቅ ስነቃ ለሆነ አላማ እንደተጠራው ስረዳ ፔኑ ቆመ አሁን ራሴን በፈቃዴ ነው ማሰቃየው ኮሜንት ፈልጋለሁ መጥላት ፈልጋለሁ መተቸት ፈልጋለሁ ድህነት ፈልጋለሁ መሰሳት ፈልጋለሁ ያ ነገር እንደሚጠቅም ስለገባኝ ማለት ነው ብዙ ስቃይና መከራ ሳልፈልሻለሁ በጣም ብዙ ስቃይና መከራ ሳልፈልሻለሁ ባለፈው ቤቴ ቁጭ ብዬ ብቻዬን ምንድነው ማያነካካኝ ብዬ ጠየቅኩ የራሴ ላይፍ ሳይው ለራሴ በጣም አጨበጨብኩለት ለራሴ ያደረግኩትን ነገር ያለፍኩበትን ጨለማ ምንም አደረግኩ በነገራችን ላይ ራሴ ጋር ሁሌ ታገላለሁ የኔ ኢንስፒሬሽን ማንንም አይደለም ገንዘብ አይደለም ላይክ አይደለም ኦ ይሄን ያረጋው ልጃችን ኢትዮጵያ ዝሮ እንዲሸልመኝ አይደለም አም ሶሪ እኔና ፈጣሪ እንተዋወቃለን የኔ መነካካት እግዚአብሔርና እኔ ራሴን አይዋለሁ ዚጋ ነው ያለው ዚጋ መሄዳል ዚጋ ስመጣ ዛጋ መሄዳል እንደዚህ ሰው መርዳት አለብላለሁ ሰው ያ ነገር ያነካካኛል ስለዚህ ምንድነው ያረኩት ነገር ምንድነው የኔ ጸሎት የኔ ጥያቄ ሁሌ ህይወትና ራሴን ፈጣሪ መረዳት ነው ይሄንን ለማድረግ ብዙ ዲስታንስ እጃለሁ ትንሽ የነገር ገብታኛለች ብዙ ገንዘብ አለኝ ያላኝ በጣም ቢግ ካምፓኒ ገንብቻለሁ አልገነባው ትዳር መስርቻለሁ ልጆች አሉ ያላኝ ትልቅ መኪና አለኝ ያላኝ ይሄ ግን እንዴት እንደሚሰራቃል ላይፍ እንዴት እንደሚሰራቃል ፈጣሪን አቀዋለሁ ሳማ በጣም ሰላም አለኝ ኮንፊደንስ አለኝ ኢምፓክት አለኝ የማወራው ነገር ዘሎ ሰዎችን ልብ እንደሚነካ አይ ነው ያንቀስ ያረኩ ነው መሰራው ማለት ስለዚህ ማራይዟል ምንድነው ያላችሁ ሰዎች አላቅም እኔም ራሴ ግን እለት እለት ላይፍን መመረው በሚራክል ነው በተአምር ተባሰ ዋው ይሄ አንድ እንደዚህ አይነት ተነቃቂ አነቃቂ ሰዎችን ብዙ ጊዜ የሚገጥማቸው ቻሌንጅ ሾሚ ዘመን የሚባል ነገር አለ እና ከዛ አይ ተንሽ ጊዜ ነው ሾሚ ዘመን ገንዘቡን ለማሳየት እኔ ማንንም ብር ጠይቄያለሁ የምኖረው በራሴ ገንዘብ ነው በራሴ ወጫማ የሚገዛው የቤት ክራይ የሚከፍለው ልብሴ በራሴ ነው ባለዳ አይደለሁም ማንንም ሰው ገንዘብ አልሰጠኝም I live my life. You know what I mean? ደንበኞች አሉኝ አገለግላለሁ ገንዘብ አገኛለሁ financially free ነኝ. ደውዬ ሞባይል ካርድ ብላልኝ የቤት ክራይ ክፈልኝ አልኩት ሰው የለም. ካለም ኮሜንት ያርግታች. Financially free ነኝ. ገንዘብ ለምን አነሳው ለምሳሌ? Listen, ገንዘብ እንዳልኩ አላማይም አይደለም. እኔ ገንዘብ ልስራ ብል ስለ ቢዝነስ በጣም አቃለሁ. አንድ ቀን ሰዎችን ኮች ላርጋችሁ ብዬ ጠይቄ እንኳን አላቅም. ብር ክፈሉኝና ላሰልጥናችሁ. በሰዓት እንደዚህ ሽብር አስከፍላችኋል ብዬ ባዋራ ብዙ ሰው እንደሚከፍለኝ ታቀለ ሶሻል ሚዲያ ፔጅ አለ ኢንስታግራም ላይ 41000 ሰዎች አለ ቲክቶክ ላይ 54000 ሰዎች አለ ቴሌግራም ላይ 18000 አለ ዩቲዩብ ላይ 19000 አለ ሄይ ሰዎች ሴሚናር አለ በሰዓት 2000 አስከፍላለሁ ሱሳችሁን አምጡ የትዳር ችግራችሁን አምጡ የልጆቻችሁን ችግር አምጡ ኮች ላርጋችሁ ግን ብዙ ብር መስራት ይችላልው ስኮርስ ያገኘው ነው ብዙ ብር ግን ያ አይደለም የኔ ታርጌት የኔ ታርጌት ኢምፓክትፉል ሰው መሆን ነው የኔ ታርጌት ሰዎችን መርዳት ነው የኔ ታርጌት የደህነትን ጥቅም ድብን አድርጌ አቀርብ ምን ልለ ፈልግ ይመስለ ልክ ነው አሁን እነዚህን ሁሉ ነገሮች አድርጎ ጌን ማድረግ እኮ በራሱ ትክክል ኤግዛክትሊ ተገቢ ነው ምናምን ብቻ ሳይሆን ትክክልም አስፈልጋም ተገቢም ነገር ነው ግን ምን አለ አንድ ጊዜ እንደዚህ በጣም ተነቃቅተው የተለያዩ ንግግሮችን የሚያደርጉ ልጆች
ተምብለው እኮ ነው ቺስታናቸው እሱ ልልፈልገኝ ነው ያብቷል የጉዳዩ የቺስታነት ነው ቺስታነት ሲያለው የት ጋር ነው እዚህ ጋር ነው ቺስታነት ያለው ወይስ ኪስ ውስጥ ነው ያለው ሰዎች ቢያቁ ምን ያህል ብዙ ገንዘብ ያላቸው ሰዎች የኔ ተማሪዎች እንዳሉ ቢያቁ ገንዘብ ምንም እንዳለው ነው ይረዱ ነበር እኔ ብዙ ሰዎች ይደውሉኛል ከተማ ውስጥ ብዙ ሰው አገኛለሁ ብዙ ገንዘብ ያላቸው ሰዎች በጣም ብዙ ገንዘብ ያላቸው ሰዎች ብዙ መኪና ያላቸው ሰዎች ደንበኞች አሉ እንቅልፋቸውን ማይተኙ ሰላም የሌላቸው ገንዘብ እኮ አይደለም ሰው እኮ ማይረዳው ነገር አለው ፔፐር ማኒ ኢዝ ወረቀት ነው ለምግብ ያስፈልጋል አዎ ለልብስ ያስፈልጋል ለቤት ያስፈልጋል አዎ ለትራንስፖርት አለቀ በቃ ሰላም አይሰጥህ ልጅን ጥዋ ያደርግልህ ጥያቄን አይመልስልህ ሜቢ ለክዠሪ ነገር ይዘ ኩሽ ባለቁጥር ልትደረጋቀት ይችላል እኔ ስማርት ሰው ነኝ ገንዘብ ደስታና ጥያቄ እንደማይመልስልኝ አቃል ስማርት ነኝ አለማችን ላይ ስማርት ከሆኑ ሰዎች ተመረያለሁ ና ገንዘብ ግን ያስፈልገኛል ቢሊየን ብር ያስፈልገኛል ለምንድነው ማያስፈልገኝ እኔ መኪና ገዝቼ ቤት ገንብቼ ማሽኑስ አና ሰንሰለት አድርጌ እንደ አሜሪካን ራፐር ማኒ ማለት አልፈልግም አም ሃፒ ናው ማን ሰውነቴን ተመልክቶ ምን ያህል ደስተኛ እንደሆንኩ ኢትዮጵያ መለወጥ ፈልጋለሁ እንዳልኩ ለዛ ገንዘብ ያስፈልገኛል ገበሬዎችን ማስተማር ፈልጋለሁ you know what i mean ከድህነት መውጣት እንደሚቻል ለአንድ ደሃ ልጅ ኤግዛምፕለሪ መሆን ፈልጋለሁ አሳየዋለሁ i'm going what is all የሄድኩኝ ነው የኔ ስራ ጠቃሚ እንደሆነ እርግጠኛ ነኝ ከተማ ውስጥ ሰሞኑን ሴሚናር እንጀምራለን ብዙ ገንዘብ እንሰራለን ችግር የለብኝም ምን ማለት ነው ያን ገንዘብ አይቶ ግን ማያዘዋል ስኬታማ ነው የሚል ሰው የተፈገረ ሰው ነው አይማርም ከኔ በጣም ይገርማል ትናንትና ልጅ ቴሌቪዥን ላይኝና ቴክስት አደረገልኝ ዩኒቨርሲቲ ውስጥ ሳስተምር ምን አለው እሱ ማን ነው ምናምን ይሉኛልና ሴሚናር አዘጋጅቼ ፖስተር ሰርቼ ለጣጥፌ በየዶሩ ከ7000 ሰው ስንት ተማሪ ይመጣጥሩ ነው ገምት 7 10 ሰው መጣ ሶስት ያጨመሩ ሶስት ያንተ ጓደኞች እንዳይሆኑ አምናሽ ጓደኞችም አይመጡ ኢትስ ኦኬ ያ 10 ሰው መጣ and i was surprised እና ደንግጠዋል እዛ ያሉ ልጆች ቆንጆ አድርጌ ያስተማርኳቸው በቀጣይ 13 ሆነ ከዛ 17 ከዛ 30 ከዛ በጣም እየታወቀ አዳራሹን ሞሉት ሲሞሉት ሃይ ልጆች እስከዚህ ድረስ አስተምሪያቸዋለሁ ከዚህ በኋላ እዚህ ግቢ ያታየኝ መውጣት አለብኝ ካያችሁኝ ሚዲያ ላይ ነው የምታዩኝ ወይ ሬዲዮ ወይ ቴሌቪዥን ወይ ሶሻል ሚዲያ ላይ የሆነ ሰው ሆኜ እንድታዩኝ እፈልጋለሁ you have no idea ማን ያዘዋል 10 ሰው በነበረበት ሰዓት ያኔ አቀ ነበር ከዛ ተነስተ እዚህ ስለደረስከው በሚዲያ ሳይ በጣም ኢንስፓየር ሆኛለሁ ባለፈው እንዳልኩት አሁንም በርታ ነው ያለኝ እነዛ ልጆች ይነቃቃሉ ሰዎች ስለማያውቁት አሁን እኛ ዳሃገሩ ስለአደግን ገንዘብን ላይ አርገን ነው ምናየው ላይ አርገን ነው ምናየው ዳሃ ቤት ውስጥ አደግነው እኔም እንደዛ ነበር አስሜ ነበርው ህይወት ግን አስተምሮኛል እንደዛ እንዳልሆነ ሰዎችን መርዳት ነው ችግር መቅረፍ ነው ሂድና የማን ያዘዋል ሽቱን ኮሜንት ተመልከት ሰዎች ምን እንደሚሉ ሂድና እኔ አንዳንድ ሰዎች ጋር የነበረኝን ኮችንግ ሴሽን ቪዲዮ ቀርጻችሁ ላኩልኝ ብልና ባወራላችሁ እኔ ያስገርመኛል እኔ ያስገርመኛል ለኔ ኢምፓክት ያ በጣም ምርጥ ነው አላችሁ ተመልካቾቻችን ደስ የሚል ቆይታ ያደረግን ነው ከማን ያዘዋል ሽቱ ጋራ አብራችሁን ቆዩ ተመልሰን እንገናኛለን break ቤተሰቦቻችን ጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ እናደርጋለን ማን ያዘዋል ያው እንግዲህ ያነቃቃን ነው በእያላችሁበት ሆናችሁ ደግሞ ነቃነቃ ያላችሁ ያዳመጣችሁት እንደሆነ ተስፋ አደርጋለሁ ኮሜንት ላይ ጻፉ ተብላችኋል ምንም እንዳታስቀሩ ኮምቱ ማን ውስጣችን ያለ ነገር አለ ጩኸት አሁን ከሰዎች የሚመጣ ነገር አለ አትችልም አይሆንም እንዴ ይሄማ እንዴት ምናምን የሚል ነገር አለ እሱን መታልፍበት የራስ መንገድ ይኖርሃል አሁን እኔ እሱን አይደለም ፈልገው ኃይለኛው አለ ከውስጥ የሚመጣ ቮልካኖ የሆነ ጥይት ነው ጻፍ ምታስደርገው ማስደረግ ይቻላል ወይስ በጣም ይቻላል ትልቁ ክህሎትም ያ ነው አምሮ ጸጥ ያለ ሰው እኔ በጣም አደንቀዋለሁ ጸጥ ያለ ሰው በቃ ወይም ደግሞ like he is
አምሯችን ውስጥ የሐሳብ ቆተት አለ ለምሳሌ እንበልና እኔ ስነቃ በህይወቴ መኖርን ሳቅ እናትና አባቴ እየተከራከሩ ነው እየተጋጩ ነው በቀን አምስት ጊዜ ይጋጫሉ ያው ደና ዳና ቤታችን ውስጥ ምግብ የለም አባቴ በቀን አምስት ብሮም ይከፈለው ኢትስ ኦኬ ችግር የለውም ግን ጭቅጭቅ አለ ለሊት ማን ቢከራከሰን ጥሩ ነው አባቴ ብር የተበደረው ሰው አለ መጥቶ ያንኳኳል አሁን ዛሬ ብር የለም ነው የሚለው የሆነ ነገር ማድረግ ትፈልጋለህ ግን አቅም የለህ በውስጥ እኮ የሆነ ፓወር አለ ግን እዛ እናትና አባት ሲጋጩ እኔ አስተውሳለሁ እናቴን አቁላ ይዝ ነበር ዝም እንድትል ማለት ነው ግን አይ ካንት በዛ በልጅነት የሞተች አባቴ ጥሎን ጠፋ ብራዘር ጎዳና ላይ ወጣ እቴ ሌላ ቦታ ሄደች አስበዋል ያን የምታስበው ሐሳብ ጨለማ ነው ምታየው ድህነት ነው ላይፍን አታይም አባውንዳንስ አታይም ፍቅር አታይም እውቀት አታይም ፈጣሪን አታይም የተረገምክ እንደሆን ካል እኔ እስከ ቅርብ ጊዜ በጣም ያታግለኝ ነበር ለራ ሰዎች ለምሳሌ ለምንድን ነው ይጠሉኝ የነበሩት ብዬ ሳስብ ከገባኝ በኋላ ራሴን አልወደውም ነበር እዚህ ውስጥ ያለው ጨዋታ አንተ እኮ ደሃ ነህ እነሱ ቤተሰብ አላቸው ቴክ ኬር ያደርጋቸዋል አንተ እኮ ደሃ ነህ ታውቃለህ ልጅ እያለሁ ኳስ አልጫወትም ሲጫወቱ ቢቆስሉ ቤተሰቦቻቸው ያሳክማቸዋል እኔ ከማንም የለም ይነዋራሚ ተነጥዬ ነው ያደግኩት ማለት ነው በጣም ተነጥዬ ቤተክርስቲያን ውስጥም ሰው እንደ ሰው አይደለም አገለግል ነበር እለያለሁ ትምህርት ቤትም ሰማው ዲዮ ማኔጅመንት ጎበዝ ቢቢም ግን እዚህ ውስጥ ተመጣ ያለው ጫጫታ ጫጫታ አይደለም በጣም መጥፎ ጫጫታ አለ አልወደድም አልባበሳሪ ፈረል ነግራኔ ፈረልም ቆንጆ አይደለም ቢቢ ብዙ ጫጫታ አለ እዚህ ውስጥ ማለት ነው ወው እግዚአብሔር ይመስገን አንድ መጽሐፍ ድንገት ሳነብ ጆን ሲ ማክስዌል ይሰኛል ቲንኪንግ ፎር ቼንጅ የሚል መጽሐፍ ይሰኛል እዛ መጽሐፍ ላይ ድንገት ኦዲዮቡክ እየሰማሁ ድንገት ስኬታማ ሰዎች ለራሳቸው ጊዜ ሰጥተው አምሯቸው ውስጥ ያለውን ኮተት ሐሳብ ያወጣሉ ሲል ይሰማሁ እኔ አምሮ ውስጥ ያለውን ኮተት እንዴት ነው ማወጣው ከዛም በኋላ በውስጤ ስቲል ቱስዴ መጥፎ ነገር ካየው አምሮ ውስጥ መጥፎ ሐሳብ አለ ማለት ነው ቁጭ ብዬ ያንን ይቅርላል አልገባም ቁጭ ብዬ ኮንሺየስሊ አምሮን ክሊር አደርጋለሁ ኢቭን የሆነች ልጅ መጥፎ ነገር ካሳየችኝ ሲውስ ለና መጥፎ ሐሳብ አለ ማለት ነው አጸደዋለሁ ኦ ያንዳንድ ሰዎች ኮሜንት አለ ለልብ በቃ ሐሴት የሚሰጥ ማለት ነው እንዳንተ አይነት ሰው አይቻላቅም ይሏል እንደ መልአክ ማየው ሰዎች አሉ ኦ ራሴን እንደዛ ነው ማየው ማለት ነው ስለዚህ ምንድነው ሲውስ ያለው ፕሮግራም ሊተረገው አምሮ አንድ ለአንድ ሁሉ ጊዜ አጠቀዋለሁ ነው ሁሉ ጊዜ አጠቀዋለሁ ሁሉ ጊዜ ማለት በንባብ በጸሎት በሜዲቴሽን ከራሴ ጋር ባለኝ ንግግር አንድ በአንድ አጠቀዋለሁ ተሰ ያንን ካላሸነፍኩ ብራዘር የትም አትሄድም ድምጽ አለ አሁን እዚህ ቤት ውስጥ ያለን ሰዎች ዝም ያለን ይመስላል አይደል ማናችንም ዝም አላል ማን ያዘዋል አይደለም እያወራ ያለ በቀን ውስጥ ከ70 እስከ 60 ከ60 እስከ 70 የሚጠጉ ሐሳቦች በሰው አምሮ ያልፋሉ ላስረዳ ያ ድብቁ አምሮ የሚሰራው በጠባይ ነው ጠባይ ማለት አምሮ ላይ ፊክስድ የሆነ አይዲያ ነው ሁሌ ስለ ድህነት ቤታችሁ ውስጥ ከተወራ ደሃ ነኝ ብለህ ታስባለህ ሁሌ ስለ መጥፎ ትዳር ያየች ልጅ በፍጹም ያንን ሐሳብ ይቅር ካላለችው ትዳሯን ታበላሸዋለች አንዳንድ ደበኞች አሉ አንድ ደበኛ አለ ለምሳሌ ደወለልኝና ከፍቅረኛው ጋር ከተጣሉ አግብቷታል ከተጣሉ ይዘጋጋሉ 3 ወር 2 ወር 1 ወር እና ጥላው ከሄደች በኋላ ደወለልኝና ሳወራው ልጁ ያባቱን ጠባይ ነው የወሰደው አባቱ እንደዛ ነው ከሰው ጋር ከተጋጨ ያኮርፋል አያወራምና እናቴ ነግራኛለች እናቴ አባት በልጅነት ነው አባት ቁጭ እሱ ነው የምትመስለው ከአባቱ የወሰደው ፓተርን አለ ገባምልህ ልጅቱንም ሳያት ደግሞ እናትና አባቷ ተጣልተው ነው ያሳደጓት ያቺ ልጅ ብትለመንከል በልጁ ብትለመንም ቢያለች እናትየውም ስትለምናት አንቺ ድሮ ከአባዬ ጋር ስትጣይ ለምን አልታረክሽም አንቺ አላደረክሽው ለምንድነው አድርጊ የምትይኝ ይዛል አምሮ ውስጥ ይዛኑ አደባቆ ፈርማይ እንደሄደችው ማለት ነው ስለዚህ የኔ ያ ሲኦል ያልኩት ልጅነት የአሁኑን ላይፍን ኢምፓክት እንዳያደርገው አንድ በአንድ ለብቻዬ ሆኛ አስተካክለዋለሁ በፍቅር በሰላም በፈጣሪ መንፈስ እሞላዋለሁ ያ ነገር ውስጤን ያድሰዋል እኔ ውስጥ አሁን ለምሳሌ እኔ ደሃ አይደለሁም አይገርምህም አም ሪች ሀብታም ነኝ እኔ እንደኔ አይነት ሀብታም ሰው እዚህ ዓለም ላይ የለም ውስጤ ያለውን ስሜት ነው
የገንዘብም የአይዲያም የቃም እጥረት የለብኝም እኔ የምፈልገውን ነገር ጠዋት ተነስቼ ማደርገው ገንዘቡ ከየት ይመጣል በያል ጠይቅም አም ሪች የሐሳብ እጥረት የለብኝም ከትልልቅ ሰዎች ጋር ገናኛለሁ የፈለኩትን ነገር ማግኘት ይችላል ያ ስሜት ስላለ ገንዘቡ ነው ደኔ ያመጣዋል ኦፖርቹኒቲ ወደኔ ያመጣዋል እስቲ እግዚአብሔር ያሳየኝ እኔ ማን ነኝ ማንኛ አንተ ደውለኝ አክብረኝ ሰው ለከ ኢንተርቪው ያደርከኝ ነው የዛሬ 20 አመት ወይ 15 አመት ወራላ ብቴ መንደራችን ውስጥ በጣም የታዘን ልጅ ነበርኩ እናቱ የሞተች ምስኪን ባት አይ ካም ሂር ወደ ችግሩ ማዕከል መጣው ኢዲት አደረኩኝ እኔ ማለት ነው ኢዲት አደረኩኝ ስለ ገንዘብ ያለኝን ሐሳብ ስለ ሚዲያ ያለኝን ሐሳብ ስለ ፈጣሪ ያለኝን ሐሳብ ስለ ራስ ያለኝን ሐሳብ ስለ ትዳር ያለኝን ሐሳብ ኢዲት አደረኩ ብዙ ሰዎች ግን ይሄንን ነገር አላደረኩት ምስቲል መጥፎ ልጅነታቸው የፈረሰው ትዳር ላይፋቸውን ኮንትሮል ያደርገዋል ያን ነገር ካላስተካከልከው አሁን እኔ መጥፎ ነገር ውስጥ ማደግ አይደለም አመሮይ ውስጥ ያንን ሪከርድ አድርጌ ነው የምኖረው ማለት ነው you know what i mean ሰዎች አይወዱኝም የነበረው እኔ ራሴን ስለማልወድ ነው በውስጥ እኔ ራሴን መውደድ ሲጀምር ግን አልገባም ሰዎች አሁን ከኔ ጋር ለማውራት ይከፍሉኛል ከኔ ጋር ለማውራት በሰዓት ይከፍሉኛል እኔ ማንንም ፈልጌ መስል ማንንም አልፈልግም ብቻዬን መሆን ምፈልገው ቤቴ መዋል ምፈልገው ቁጭ ብዬ መጻፍ ማንበብ ነው ምፈልገው ራሴን ስለወደድኩት ከራሴ ጋር ስለታረኩት ሚዲያው ይጋራኛል ሰዎች ቢዝነስ አበነስራ ይላሉ ዳስ ኢት ከራሳችን ጋር እንድታረክ ሐሳቡን እንዳጽራ ያ በጣም አሪፍ ነገር ነው እዚህ ውስጥ ያለውን ነገር ጸጥ ማሰኘት ይቀድማል ነው ከሁሉም ነገር በላይ ጩኸቱ አለ የተለያየ ነገር አለ ምርር ብለህ አልቀሰ ታውቃለህ? ምርር ብለህ? አዎ ጩኸት ታውቃለህ? ትራስ አፈነ ነው ወይስ በደንብ ድምጽ አወጣ? ለምን ደሳለች? እዚህ ውስጥ ምን ያለ ነገር አለ? አላለቅስም ብዙ ጊዜ ግን ላይክ አሜን ለምሳሌ ንበልና ልጆኜ በቤተክርስቲያን አስቀድስና ለሊት 9 ሰዓት ላይ እመጣለሁ ቂጣ የለም ቤቴ ውስጥ ብቻዬን ነኝ ያለሁት አስብ ጾም ያለው ለተሩን ላይክ አክፍያለሁ ቅዳሴው አሪፍ ነው but when you come home maybe ጎረቤቶች ለሊት ተነስተው ስጋ ዶሮ እየበሉ ነው I'm alone ብቻዬን ነኝ I cry በጣም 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 like I don't know የሆነ ትልቅ ነገር እንዳላቃለሁ ግን I can't control በቃ I cry ከውስጤ ያለቀስኩና አንዴ ዩኒቨርሲቲ ያለው በጣም መጥፎ ነገር ሆነብኝ በቃ ላይፍ ላይ ኮንትሮል ማድረግ ማልቻው ነገር ሆነብኝና እንደ ህፃን ልጅ ነው ያለቀስኩት እንደ ህፃን ልጅ it's like እንደ ህፃን ሴት ልጅ ልበል በቃ I cried አሁን ግን አላለቅስ ካድክ ወላስ በስማ አሁን አላለቅስ ለምን እንደሆነ ገባኝ ሰው ሲያለቅስ ለራሱ የሚነግረው ስቶሪ አለ ያ ዩኒቨርሲቲ ያለው የሆነብኝ ነገር ከልጅነት ጀምሮ የሆነውን ነገር ያሰብኩኝ ነው ማለት ነው ተደብቄ ማለት ነው አይ ክራይ ኢትስ ጉድ ያወጣው ጥሩ ነው ባይዘው ማልቀስ ማለት ነው ወደ ውስጥ መያዝ መጥፎ ነው ማልቀስ ኢትስ ጉድ አሁን ግን አላለቅስ ለምን ይሄ እንደዚህ ተገንጥሎ አይደ ለምን አልሞት ሜቢ አንዳንዴ ከሞት ከማታለቅስ ሚያስለቅስ ነገር የለም ወርስ ቢግል እዚህ አለ ወደ ሚያስለቅሰው ውዱ ነገር ነፃው ነገር በውስጥ አለ እኔ ስኬትን አላጋንም ገንዘብን አላጋንም ሰውነቴን አላጋንም ይሄ እንደሚያረጃ አቃለሁ ላይፍ ሲገባ የሰዎች አንዳርክነስ አንዳንዴ ያስለቅሳል የምር ነው ምል ማለት ነው አንዳንድ ጊዜ ሰዎች ጋር ቁጭ ብለ ህመማቸውን ታያለ እኔ በህይወቴ ደስ የሚለኝ ነገር ታክሲ ውስጥ ስገባ የኢትዮጵያውያንን አምሮ አያለው ገባ የሆኑ ቆሞ ተመዘኑ ልጆችን ታቃለ ሄልኩኝና ትናንትና ተመዘንኩኝና ስንት ብር ነው የሚከፈላችሁ አልኳቸው በቀን ስንት ነው የምትሰሩት 30 ብር አሉ እንዴ 30 ብር ምን በልታችሁ ነው የምትኖሩት ያው ኖራለን ወላይተኛም ይችላል ትንሽ ያወራቸውና ዘን ብርልስታቸው በየ 10 ብር ሰጣችሁ ብሩ ጠፋብኝ በራ 13 ጠፋብኝና ሰው 100 ብር ሰጣቸው በህይወቴ ዘመን ሰው እንደዛ ሲደሰት አላየው እግዚአብሔር ነው ማለት በህይወቴ ዘመን የሰው ልጆች እንደዚህ ሲደሰቱ አላየው
እኔ ኖቤል ፕራይስ ዊነር ያደረጉ ሰዎችን አቃለሁ ትልልቅ ስኬታማ ሰዎች ሲያሸንፉ ምን እንደሚሰማቸው አይ ሃቭ ሲን ተነሱ ግርግዳውን መጡ ተቃቀፉ አበዱ ለክ ሄጂ ተመልሼ መጣሁ ከነሱ ደስታ በላይ ደግሞ በውስጤ የተሰማኝን አጠይቀ እግዚአብሔር ነው ምልክ ማለት ነው ታትንሽዬ ነገር ትንሽዬ ነገር ለሰዎች አድርገ ትልቅ ነገር ይፈጥራል አንዳንድ ሰዎችን ድህነት ስታይ የሰዎችን አለማወቅ ስታይ ታዝናል እኔ እንደም ብዙ ጊዜ ከደሃ ሰዎች በላይ ባለሀብት ሰዎች ያሳዝኑኛል እኔ ሁለት ደመኖች ናቸው ያለው ሁሉም ነገር ያላቸው ሰዎች አሉ ምንም የሌላቸው የሚጣጣሩ ሰዎች አሉ ሁሉም ነገር ይዘው ደስታን ያጡ ሰዎች አያሳዝኑም መኪናውን ይዘው ሲኬቱን ይዘው ብዙ ሰዎች እነሱን በሆንኩኝ እያሉ እነሱ ግን እንቅልፋቸውን አይተኛም እነሱ አምሯቸውን ጸጥ አላሰኙም እነዛ ሰዎች እኔ ያሳዝኑኛል አንዲት ልጅ ከአሜሪካ ደውላ መኪና ውስጥ ሆና She's crying. Yala derrekut neger yellem mana yezawal. Ahun yallobet bota le medres. Hullun neger adrig yallwalch. Hullun neger allin gin yiwot mindinno. Beit mebzat mesun yezare 2 samant Addis Ababa mi germe beit gezaw gin still belibbe tiyaqe altemelese mindinno. Okay mindaw tiyaqew. Sawoch berasachonu salamin emiyagenet. Baamlaknu salamin emiyagenet. ግድል ማትሩጥ ቆም በሉ ትራንታችሁን ይቀርባሉ ትራንታችሁን ይቀርባሉ ነጋችሁን ላምላክ ስጡ አሁን ውስጥ ማድረግ የምትፈልጉትን ነገር ያላችሁን ነገር ያመሰገናችሁ ነው ላይፍ ዘጋ ያበቃ ይሄ ያላችሁ ሰዎች ደስተኞች አይደሉም እነሱ ቆን ቅልፋይተኙም ምናምን የሚባለው ነገር ግን አንዳንድ ሰዎች እንደምሽግ ይጣቀሙበታል ማለት አገሪቱ እንደምሽግና ዳታውን ነው ኮንፈርት አይደለም ሁላችንም ሰዎች አብታሞችም ዳዎችም ገንዘቡ ደስታ ይስጣል ብለን ነው እናስበው ሁላችንም እሺ ግልጽ እኮ ነው እነዛ ሰዎች ግን ፕራክቲካሊ ያቆታል እንደማይሰጥ ዳው ደስተኛ ነው ይላልኩ አይደለም ዳው ደስተኛ አይደለም አኮ አንዳንዴ እንደምሽግ የሚጠቀሙበት ሰዎች በፍጹም ሀብቱ አይደለም ገንዘቡ አይደለም መኪናው አይደለም በቁስ ልብ አታርፍ በገንዘብ በዘና በሰውነት ልብ አታርፍ እንደዛ አይደለም ዲዛይንድ ይሆን ዲዛይንድ ይሆን ነው ከፈጣሪ ጋር መንፈሳችንን አገናኝተን ለመደሰት አለቀ ነፃ ነው አለቀ ሰላም ፓቴንሽን ሪላክስ ዩር ቦዲ ትራንትና ንይቀርበል ጉድ ኢማም ቢንግ ሆን ዘላለማዊ ሰው እንደሆንክ ተረዳ አለቀ ከዛ ቢሊየን ገባ ከፈለክ ትልቅ መኪና ገዛ ከፈለክ ያ መኪና ይሰግን ኦ እኔ ከሱ ላይ ያለው ለካሰብኩ ተበላ ሁላችንም አንድ ነን ስንሰራ ፐርፌክት ነው የተሰራነው አለቀ ስንሰራ በእግዚአብሔር ጸጋ ተደስተን እንድንሞት ነው ተሻወደን ገበያ ወይ መንግስት ወይ ትምርት ቤት ያልሆነ ነገር ተሰበከን ይሄንን ስልክ ግዢና ታርጋለሽ ይሄንን ታኮ ጫማ አድርጊና ሌላ ሴት ሆኛለሽ ጸጉርሽን ሜካፕ ስትጨምሪበት ወር ትልቅ ቤት ስትኖሪ ደስ አይደለም ያለን መንፈስ ዲፕ ነው ቤተኛውም ቆስ አይገኝም በጣም ምርጥ ነው ማኔ ይሄኛውን የዚ ከመነቃቃትና ከሞቲቬሽን ጋር ያለው ነገር አንዳንድ ሰዎች ከሃይማኖት ነገር ጋር የማገናኘት አዝማሚያዎች ይታያሉ በእንደዛ አይነት ነገር አጋጠመ ነገር አለ ለእንደዛን አይነት ነገርስ ምንድነው አንተ ምንላሽ ሪስፖንድ ብታደርገው ነገር እውነት ለማውራት እኔ ያደኩት ቤተክርስቲያን ውስጥ ነው ኦርቶዶክስ ነኝ መጽሐፍ ቅዱስን ሲሰበክ ነው ያደኩት ቅዳሴውን ኪዳን አቀዋለሁ የሚወራው ስለኛ ነው የሚወራው ስለአምላካችን ነው የሚወራው ስለሰላም ነው ስለፍቅር ነው ስለስኬት ነው ክርስቶስን ብታይ እኔ የመጣሁት ህይወትን እንድትኖሩ እንዲሁም አባውንዳንትሊ እንድትኖሩ ነው የመጣው ማለት ነው በስኬት እንድትኖሩ ፈጣሪ የመጣው ለአንድ ሰከንድ እውነት ፈጣሪ ለምንድን ነው የፈጠረኝ ብለ ብታስብና ከሱ ጋር በተዋራ ዋው ላይፍ ኮምፕሊትሊ ይለወጣል ዓለምን ሁሉ አብታገኝ ምንም አይመስልም ዓለምን ሁሉ አብታገኝ ከዛ የሚል ጸጋ እግዚአብሔር በልብ አስቀምጧል ዓለምን ሁሉ ይላከለስ ይስቆ ሰው ዓለምን ሁሉ ቢያተረፍ ነፍሱን ግን ቢያጎድል ምን ይጠቅማል ምን ማለት ነው ከዓለም ሁሉ የሚበልጥ ነፍስ በልባቹ አለ ይላል ስለዚህ የሃይማኖት መጽሐፍቶችን ብትመለከት ስላንተ ነው ስለመንቃት ስለ ሰላም ደስታ ፍቅር ስኬትን ስለማየት ነው ግን ተፈግረናል ስኬት ሲባል ብሩ መኪናው ዝናው ቁሱን አደረግነው
የነፍሱን ዘነጋ ነው ኢቭን በየአይመኖታችን እየሰጠመለከት ይስማኒ ማኒ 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 ከሰም ከዘመናቱ የልማት ስራ ለህፃን እንገነባ ነው ይሄን ከዘመናቱ ዌር ኢዝ ማይ ነፍሳችን ይታለ እስቲ እንዴት ነው የተረጋጋ ትውልድ ምንፈጥረው ረጋ ያለ ግራውንድ ሲመጣቀም ነው የሚያሳይ ትውልድ የትጎን ምንፈጥረው ክርስቶስ ያለው ነፍሳችንን ትተን ሁላችን ንንፃውን ያሳደደን ብሩን ያሳደደን ገንዘቡን ያሳደደን ነው ፍሊፐር ወጫውታ ዘይ ምንድነው አንዳንድ የሃይማኖት ሰዎች ሞቲቬት ያደርጉና ገንዘብ ይለቅማሉ ገንዘብን ምትል ከሆነ እግዚአብሔርን የማለት ፕሮባቢሊቲ ሬር ነው ከባድ ስለሆነ የዚህ ዓለም ጌታ እኮ ገንዘብ እኮ ገንዘብ ካለ ሊትራሊ ምንም ታደርጋለህ ተማሩን ትቀጥራለህ የፈለከውን ሰው እንዲመረጥ ማድረግ ትችላለህ ገንዘብ ካለ ፓወር አለ እዚህ ምድር ላይ ብዙ ሰዎች ገንዘብ ይሸውዳቸዋል ለዛ ነው መጽሐፍ ቅዱስ ላይ ስትሄድ ገንዘብን መውደድ ገንዘብ አለ ገንዘብን መውደድ ያጣት ሁሉ ሰም ስለሚፈትን ከፈጣሪ ጋር ከሆን ሁሉም ዓለም ልብ ውስጥ ነው ያለው ትረጋጋለ ገንዘቡ ያሳደሃል ዝናው ያሳደሃል ቤቱ ያሳደሃል መጥፋት ወጥመድ እንደሆነ ታውቃለህ በዛ ትሸወደ ስለዚህ ያልከኝ ያለው ዞሮ ዞሮ ላይፍ ስፒሪቹዋል ነው ህይወት ማለት መንፈሳዊ 100% ምንም አወራ ነው ወደዚህ ማለ ወደዛ ማለ ከዛ አይሸሽም ጥሩ አርጋ ገለስክልኝ አይደለ 100% ህይወት መንፈሳዊነት ነው ብዙ ጊዜ ግን አራ እዚህ ጋር አውራ ሰዎች ቤተክርስቲያን ወይ መስጊድ ሲሄዱ መንፈሳዊ ይመስላሉ ሲወጡ ግን ነጋዴ እንትኑናቸው እጥራ መታመልተው እጥራ መታመልተው እንዴም ሰውየው ምን አለው ጸሎት ይያደረገ ነውና አምላኬ ሆይ እንዶ ለዓለም ደግነት ስጥ ሰዎችን ደግ አርጋቸው እኔንም ደግ አርገኝ ያለ ጸሎት ሲያደርግ ልጁ በራፉን ብርግ ዳገባችሁና አንቺ ገረፋት ደግነቱ የታለ ታዲያ የጸሎቴን ሰዓት ተበተብቻለሽ ብሎ ገረፋል guys ጾም ሊገባ ነው ለምሳሌ ጾሙ ሊገባ ስለ ሁሉንም አይነት ኃጢአት እንሰራለን ከዛው ላይ እንገባና ጾሙ ሲወጣስ ደሞ ጭፈራ ቤት ነን ጨምሲው ጋርን ምግቡ ጋርን ብላ ብላ እንላለን ጾሙ እኮ ሁለት ወር ነው ላይፍ ግን ሰፊ ነው አምሯችን እየሸወደ ነው guys ህይወት መንፈሳዊነት ነው ሰላምን አሳይ መንፈሳዊ ሰው መሆን የምታቀው በካሽ በብር አይደለም የተረጋጋ ነው ሞትን አትፈራ ተክ ሰው ነው ሰጪ ሰው ነው ሰላም አለ ሰዎች ላይ አትፈርድም አትፈርድም ሰዎች እኔ ክርስቲያን ክርስቶስ ምን እንዳለ ልንገርክ ሰዎች እኔ ከናንተ ጋር መሆኔን የሚያቁት ስታፈቅሩ ያ ባውደ ምረት ቆሞ ሌላ ሃይማኖትን የሚጣላ ሰው ክርስቶስ አለው በውስጥ ቢል ውሸት ነው ውሸት ነው ሳይፈቅር ሳይጣላ ሳይከፋፍል በፍቅር ከሱ አይነት ውጭ ያሉ ሰዎችን በፍቅር ያዘ ሰው ፈጣሪ እሱ ጋር እንዳለ ሳይሰብክ ታውቃለህ ሳያወራ የነን ሃይማኖት ተከተሉ ሳይ እሱ ጋር ፈጣሪ እንዳለ ታውቃለህ እዚህ ፍቅር ካለለ ምንም ነገር ቢኖር ከንቱ ነው ዋው እነት ነው ፍቅር ወሳኝ ነገር ነው ዋው ማን በጣም የሚገርም ነው አሪፍ ቆይታ ያደርጋል እኔ ግግ ያለው እናንተስ እንደዛው ነው እየቀጠልን እንሄዳለን አብራችሁን ስለሆናችሁ ደስ ይለናል ሰብስክራይብ ላይክ ኮሜንት ሼር ማድረግ ደግሞ ያው እንግዲህ የኛ ቀለባችን ስለሆነ እሱን በማድረግ ትጉ በርቱንላችኋለን እዚህ ጋር ሰብስክራይብ አለች ማን እየቀጠልን እንሄዳለን ማን ያዘዋል ሸቱ ከኔ ጋራ ነው እዚህ ቆንጆ ቆንጆ ሐሳቦችን ያነሳን ነው መቼም በቃ ግለት ነው ንደድን ነው ይሄድን ነው እየቀጠልን ነው የአሁን ካለው ሀገራዊ ሁኔታ አንጻር የግለሰብ ድርሻ የግለሰብ ሚና አለ መቼም የዳር ተመልካች ሆነን ነገሩ ሁሉ እንትን ካለ በኋላ አንዳንድ ጊዜ ቀጥተኛም ቀጥተኛ ባለውን መንገድም ተሳታፊ ምን ሆነባቸው ሁኔታዎች ስለሚኖሩ በተለይ ደግሞ እንዳንተ የነቁ እና የተነቃቁ ሰዎች በእንደዚህ አይነት ነገር ላይ ዳይሬክት በቀጥታ በፖለቲካው ላይ ተሳትፎ ባይኖራቸው ግን በግለሰብ ድርሻ ላይ እኔ ከኔ ምን ይተበቃል በሚለው ላይ የሆነ ነገር ማለት ይተበቅባቸዋል እንዴት ነው ያየ ያለው ያሁን ያለው ሁኔታ ምንድነው ሪአክት ያደረክ ያለው አይ ቲንክ እኔ ፓወርፉል ሰው ነኝ ብያስባለሁ ፓወር አለ በተለይ ይሄ ዘመንን ሳማው ረዳዋለሁ ወጣቱ ይጠይቀኛል ማን ያዘዋል ምን ላድርግ ትናንትና አልገባህም የሆኑ ወጣቶች ዩኒቨርሲቲ ተማሪዎች ካፌ ውስጥ ምግብ እየበሉ ጣሩኝና ያወራ ነው
زتني وطاتوش ناتشو تمرقي ناتشو تأييك عون ياورا لباتشون إنفلونسي يا دركنا تيك توك لاين بتير وطاتو يتكتلين ألا باور إني ألي إني نجري حلو على ما عند متو مليون إثيوبيون سبيرما دركنا أبيت أملاك تبون بيساتك على منو من نقوده إيه حزب إيه مين ملكتو سووتش ما عندهونو إندياكو بادرك حسابا تو باور دالو كاملاك هاتشوبر انده تغنان سيامنو ترارا دلم دينه تغنم ترارا منار انده ميچلو انده ردو بادرق بفيلم بمساب بفيديو لمن پولوشين دي قلبت نبقالو برازر هنا لمن لوطال هنا مادرق دمو انده زي زمن عمد چي جزيلو تنشو حصل كين يجب منم من اگر ساينو رأي ستيريو ساينو رأي لائتين ساينو رأي بيو سوچ سال كتر تنشو حصل كين يجب كما تومنا مشي بلا فولوورات شوال يعني هم تونيال طوات النامات الناتو تساي كارو ميجر من نجار الناتي بتعم تودي على شيء ملي فولوورات بسؤال إيهن ستردا تكي كلنا يتوب أويكا هونك توقعل أيديان يزمتة سو لبون الدياتا سو سلام الدينور سو جنزب الدسار سو تروت دار اندي مسلت تستمران أنا فتاري وقت سيساتي لا هون سو نداغان أمي تراب كسوري. بكنست بزوج كونتينت كريتر قال. كده ميال كله بره. بكن متو فيديو نوني ملك أكمل نتشينا. مفلجوا. متو فيديو بلك. اتشينا غير سامو مرة قعدت تشيلا. تكلم مينستر بتشارلي. إنيم تكلم مينستر مينو. سو سلم ميرمت. سو إيش؟ من غير ما يزكوت بسلكنو. يا سو بيت ميكاداتلو بسلكنو. The same way. بسلك بيت ما جنبات تشالا. كامباني مجمبات تشارا سيستم مجمبات تشارا ناوكوال ترتنال سووتشن ديتارغن مستمر اندالبن ناكوال سوكو يتندام تكيت گلسموچ يراساچون سيستم نا گنزب باور سلميفلكو ترينشوچون يمرواچو نو ياواگواچو نو اونتنيا تكل سونن كالك كاميرون انسان نترو نغر اورا ترو فيلم فتر ترو موزيكا ادرس تولدن استن كامباني گمبا اني زي هاجر لاي فتاري سيتلاي نغيت ايگنيال زي ده هاجر لاي تيالو ايهن تالنت ستتشالو ايهن تكنولوجي امتتشالو ايهن اوبورتونيتي امتتشالو سنت ثوره دايلنيال لمثال انت دولكلي اه هاي ماچني باك زاري لزنانا بيي بكر زي بوتا اغزابير انداورات بزي سات عندي لجالچ سو ناتو مالت ادله اهو تنيش يوتيوبروچ يطرونال قتل هاي جاورالو عند سو لردا اچلالو Okay, man, as well. Tennis follower, I like to watch. I don't care. And it needs to lick my ballad. I'm just so good. I love it. Kazaga, Yanisha, Yachigaro, and so yeah. Yan and so below it. Little petty little time at our mouth. When a subscription game, I don't know. Subscribe our Google and them and the canas belic. Katakamachu Adrugu, Katakamachu Adrugu, Nega Matamacho Negar and the Catatal Alfelig. Katakamachu, Hiljitakmanyal Kalu, Yimalkato. Take Ami Solemahon. Saldebra if Negar Lamastamar, iteral. يزي هاجر شجر عند بليم برسنت تياكي مانو ماني هزول شتون اني هواتن ملسن دكتور عبيين جوارن مليليكن عز اي مليليك ايدلو ماني هزول شتو ليتوبيا دنة تياكي ماني هزول شو ليتوبيا شتورونة سالة لما نتكو اني نين متياكو انزا سوچن دايق قلتو مادرقي چلا بر غوبز انفلينسر بو تناغر يا ساماني بو فيلم بسارا اچلا برقنا هرچالكو سو يتقد عدلنو ماني اللي تياكي أنا راسي إنه متعيق، مكانتهم power عليه، أكما عليه، مسافون على صاف كتهم، فيلمون على سرّاو كتهم، businessون على جمر كتهم، شون على جمر كم، هاجري تلاقي الكاتي جامدان، إيه نكر عمروين سلطة على جوال، عندهم سولة أتال تك، عندهم سولة، عندهم ثلاثة مني، power إني ياقين يوم أتال لو ما لتنو، سأزي أهون يوم مسارو، إذا رحينا ثلاثة سامت لا، تلك لو تيا متان. هاجري تلوتهم دزينو بمشوا على المال جبام يتو بعم بوليتيكا بربريان تبرد تاسر يلا بيزوي تاكن دون على اوكي ولا تشام مستلعي يا بوليتيكا صوت افاي دنا توش متو دورمي تكبب تاسركم سبع كان تاسركم وطاو سواتا مجمر يا ربكو نغير مندنو مندنو استي تو بوليتيكا مندنو يالو استي اغزابيرو سم بيي حسابين نصافوت مكينا مدبو لامستو متو اسرون وسن حساب جست حساب غبي يال يونيفرسيتي يا 2005 لا مالو ذن اكزابير داتا كتفتاو بهالا اكزابير انتيكوت كلين دمانغو
استي جنات لي مندن يتبقى شجر بقى مسافوتو سانب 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 ودو حلو زربيه براذر شجرو عندنو يتبقى شجر دنقولنا يتبقى شجر فرحاتنا يتبقى شجر استساسبنا يتبقى شجر سوتش دهانن بلا ياسبال اكن يلنين بلا ياسبال سوتش ما ندونو اياكم ما ندونو اياكم بوليس ناتشو تقلعي ميستر ناتشو من البات تلك جنرال ناتشو مان دونو عيالكم هابتون جنزبون سلطانو يفلقوا بطمانجر كومبلتي كفتاري هيقار يمي قاج إيهن نقل لسوتش ماسر بدات مشارع لب سوتش نسوست هابتن دال نسعنتن دال زل على ماوين دهون إهونات عملاكي فتاراتشو لدستا لسلام لفكر لزل على ماوي سكيتن دهون سوتش ندير ندو بالنادرك ينك على من فترة له ينك على بوليتيكيا فترة له ينك على بوليس نقادي يبزنس سون فترة له جايز تنيان فترة له يعني هولاتشن بزو سلام مكرهتو بالفو ببرينو دابون تييركو عادي سبعة تنشن دالفن مرايتو سفينو ما نم يعني بتم كن زيكا منك عادي سبعة يا ما نات يال نية تقدر دلنا إنه لو زايرين زكاة ما تче تلك بيت جنب تче لما تشين جوي ما درك بتче ما نم شيء كهربا منكو أجرتنا النكم، سجعتنا النكم، حاطتنا النكم، كزيتنا سعية تقدر دلناه. ساز يعني نجر سوى شونة تندير دوم عدرك بتشي. You have no idea مين يا هل جزء كراسي قاري يتماكلك من دسال، من دماسال. إخبار هوي يسوى شو لبنا عمرو، influence مدرك ببجو. تباب ستين، تباب ستين. يعني مدرك بتشي، عالم من ملوه بتشي العالم، أفريقيا عالم من ملوه. I'm not good. Tu bai dem. Izari masgen sawech ya yini now samaw yetelewotu now gin indemasbaw aydelam. Yan at skill mesrat bichil Ethiopia us democracy min dinor marag ichalal. Hatem min dinor marag ichalal siketin madreg ichalal. Selezi ye Ethiopia chigir eniw nen. Gemet solutionu man ndaw. Yeah. Eniw rasen. Chigiru yallebet bota lay meftihew mal. Benegrachin lay menger lay ne yallehaw yedke naw yeserrahaw naw yaderrekaw naw yallehawna. نعم دعمو إن نعكس نادر دزي هاي نت حساب يلا يشون سووا شام تفنس النورة ملكام حسابوش مجهوه بدم بدم كوم الدمت سلالة باتشون ونزهين دمامك حسابوش إن ده ماني الزوال هاي نت دمك إن بتأم يقال حساب يلا يشون سووش بما الدمت انكتلالن يكتلن هيدالن أبراتشو سلونا شو دسيلنا ماني سلا سلام أتشين أموجت واللو يميل، ها؟ باللفو كسالس جار ميسرانو فيديو على لايتو كونه، كذا كلي لوش سويش كام دزيانة من قدي يسرانو. سلام سلام أتشين أموجت واللو سيل، هون يمان يزول أتشال ده مول كن دانتي تجا قاله بزيانة من قدي ميد وين ده مو يوتيوبر وين ده مو somehow لكن دانته مو هني ميفل لك منام هذا؟ بس كي قط تا يايه هو يانن سو يانن person يايه هو موجت وستي سلام سلام. من دنو يوتيوب لا يجيه الله من دنو شيري يجيه الله من دنو متفلقوا بالوستي عندك وديني باللفو كان ترايتن سنيد رايد مكناستونو بتأمس ده سيميل سلام تسمعني علىو انديت علىو شوفي رومارس سلام تسمعني انديت سلام يسمع هاجري تلاقي أورنتي يلا سلام يسمع علىو كذا على شيء سلام من دنو بلو تيجيكم أوه كبرت يا كنوال سنتي ساعات تاكلون سلا سلام يجاور بلو سوي سلا سلام أعاوكو سلام كوست يميمنج منفساوي فرينو كوش عوين اگر غراء قناني نعم ساري توبيا وستورنتنو يالو آياس دستن سلامن قنايون اي نفكر سلام يالو فتاريغانو ببرا يقنيو بتدارات تاقنيو بهونيتا تاقنيو بزو سابسكريبشن بامدات اندافد لكو سلام كوست اي كفتاريغار ستقناي يمتون بت ستيتنو ديبنو سلام انت اوك الله تشوي يما جمعنا او تياكي من يهار سلا سلام ام باتشوان من يهار سلا سلام تنات عدر قاتشوان من يهار سلام انفلقاتشوان بزو سوكوش من قل سلامي ستان يبراتشو فاسوالاتشو اتانينيو فيدرال بوليس مكالاكي سلام اي ستن جنزب سلام اي ستن زنا سلام اي ستن بزو فلور مانيت سلام اي ستن سلام يمي ستو املاكاتشو اندزي بيان نقراتشو بنام توست فلقود كسرار تغناني زين بلو حساباتن تقوطاتا سووچن اگل گلو
دق هون املاكاتو ديمسون بسميت تردو كزي كوتت عالم يبلطه ديپ يونه سلام بوستاتشو عال اي ثينك دوس باولوس يساو لجوچن مردات يميالفو اغزابير سلام لا مردات انكو اتشلو اهو سلام بيستيجو سوچ بچنقلاتو متردو نغرا متونو نغرا انا لكزين يترو بيتا كريستيان ستيد وي يونه غير ستسما سبرودسيلا وي هيصالج ستاي وي تو تفطرو ستاي عندي سيت منالچو ما انا يزوال لج ولد اندزي ستاقس يميسما نغرا لالچ ميبي يال يهون يشلا فطاري ماغنيتو سلام يسطاونا سوچ ود لباچو يمطو اني انديت بيجي اندما اسرد علاق ود لباچو يمطو عندي سيت منالچو like mother gone neger ayechayechayechna dewelechle balfo america nagerun tloro anta mitlewon neger betam teredichewallo enim odezi journey ust no yallotna betam kebale bete gar echekachek nebar kin fatari sirreda hiyotin sirreda zin malen sijemr negeroch tinish yorubnyalech dro me akrakrey neger ayakrakrey malech yo neger kefelleb usar no mile ye ustein salam kemirebesh kemannyom neger gar aldarader سلام ود نغير نو جايز سلام ود نغير نو يوچو سلام ماطات ميسايو بوستاتين سلام سلايل مسارا يزر من نغدادر ازي وست التراغاكا التراغاكا نارغاكا منجست المارغاكات يكبدال كن اني ما نازوال سلاماي سوني شيلونا كونتينتين تملكتو عند سو السد عند سو التچن الفرد ما نم لا الفرد انت انا اندزي اطفوال اندزي نو علم اني ني طفاتين የኔን ሱፍ ስትመለከቱ የኔን ቪዲዮ ስታዩ ሰላም ካልሰጣችሁ እንዳትከተሉ እኔ መጥፎሰን እየገላችኋለሁ ስታዩ ግን በውስጣችሁ ሰላም ከሰጣችሁ go ahead እኔ እንደዛ ነው ማለት ነው የማነበው መጻፍ ማየው ኮንቴንት ሰላም ካልሰጠኝ አሽከንትሮ ይጥለዋል ሰላም ይሰጠኝን ሰውና ኮንቴንት ነው የምፈልገው አዎ በጣም እዚው ጋራ አንድ ስለምናያቸውና ስለምንሰማቸው ነገሮች መጠበቅ በተለያየ ጊዜም ያነሳ ነው የቆየ ነው አእምሯችን የሚሰራበት መንገድ አለው ያ የሚሰራበት መንገድና የምንሰማውና የምናየው ነገር ደግሞ አንድ ቀን ተከማችቶ የሚያመጣው ነገር አለው እና አንዳንድ ጊዜ ያ መጥፎ ጥሩም ያልሆነውንም ነገር አንዳንድ ጊዜ ሰዎች ያንን ነገር ለመተቸትም ብለው እዛ ላይ ጊዜያቸውን ያጠፋሉ ደጋግመው ይሰሙታል ኔጌቲቭ የሆኑ ነገሮችን ደጋግመው ያያሉ ምንድነው የሚከሰተው ከዛ በኋላ የመጀመሪያው ነገር አእምሯችን ይሸውደናል ስለ ጦርነት በጣም በመስማት ሰላም እናገኝ አርጎ ይነግረናል ስለ ድህነት በጣም በመስማት ሀጥ አታገኝም ብሮ ዜና ለምን ነው ተከታተለው አልከታተልም ዜና ማን ይዞርሽው ተከታተልም እኔ አልከታተልም ለምን ደማ አልከታተለው በዜና ውስጥ መጥፎ መረጃ ስለሚላክ ሲኤንኤን ሆነ ቢቢሲ ሆነ የሆነ ልጅ በፌስቡክ ፔጅ ሆነ የሚወራው ነገር መጥፎ ነገር ነው ባለፈው ከሸንኩሩ ቢካየስን መጣ ሰዎች አግተው አስቁማው ጸበል ጻድቅ ሰጡ ተሳይለም አስቁማው መኪና ያልፈም ብለው ምግብ ሰጡ አብልተው ላኩ ማን ያወራው ማንንም አላወራም ማንንም አንድ ፌስቡክ ፔጅ ላይ አለ ወሪፍ አስቁመው ቆርጠው ገለው ጠጥፎም ቢሆን አያቹ አይቻ ሀገር የትልት የነው ሰው ሞተ እንደው በቃ መዳና ለሞት ድረስ መዳና ለም አንድ ትሪሊየን ኢንፊኒት በጎ ነገር እዚያ ጋር ላይ ያደረገ መዳንለም የሌላ ታስመስሉ ሀገሪቱ አሁንም ሰላም ነች አሁንም ፍቅር አለ ማንንም ግን ስለዛ ያወራ እኔ በጣም ብልጥ ልጅ ነኝ በጣም ብልጥ ልጅ ነኝ ወደ ውስጥ የማስገባውን እመርጣለሁ ፊልተር አረጋለሁ ቆሻሻ ነገር ወደ ውስጥ አላስገባም ለምን አባታ ያጥቶንም ለምን ጓደኛ ያጥቶንም ምታማር ከሆነ ጥላቻ ምታወራ ከሆነ ማይሆን ፖለቲካ ምታወራ ከሆነ xxxx ለቲክቶክ ለኢንስታግራም ለፌስቡክ ለዩቲዩብ ለአልጎሪዝሞቹ ነግራለሁ እኔ ጋር መታመጡት እነዚህ ሰዎች ብቻ ነው ሌላ ካመጣ ገደል ግባ ያቀሉ አልጎሪዝሞች ደሞ ስለዚህ ለአልጎሪዝሞቹ ሲ ፈርስት ዲስ ዋን ደወሉን መነካው ጠቃሚ የሆነውን ሰው ብቻ ነው ዩቲዩብ ላይ ገብቼ እኔን ባሳየ አንዱ ስለ ቢዝነስ ነው የሚያወራው አንዱ ስለ ሰላም ነው የሚያወራው አንዱ ስለ ኮንፊደንስ ነው የሚያወራው አንዱ ፊድ ማረገው ነገር አሁን ማሪዞል የሚያወጣው ነገር እዚሁ ስካስገባው ነው ካለ በቁጥ መጻፍ ነው ከሰብከቱ ነው ከራስ በቃላከ ተስስ ኢንፑት አውትፑት በቆሎ ዘራ በቆሎ ታጭናለ ስለዚህ መጥፎ ነገር ሰምተ እንዴት ነው ጥንቅልፍ መጣኛ አጠኛ ምለጥ መጻፍ ቅዱስ ላይ ከሁሉ አጥብቀ ልብን ጠብቅ ይወት ከዚያ ፈልቃል ይላል ልብን ጠብቀው
سلا سكيت ميورو سوتش قاعد سلا سلام ميورو سوتش قاعد سلا بقونت ميورو سوتش قاعد لايف دراستيكلي لوت مرتش اسمعلو مرتات اسمع عمرو زين بلونه غرر ارغو ميوستو زين بلو يوسدا ساب كونشس عمروك يوسد والا كبابي نو ميمسلو يو بيكام ذا انفايرمنت وير اراوند انيت بقولو لامت تشي زيغا بتلات بكل ملكام مريت بتل تبكل حالك بقولو اكو بوتاون بماكاير معناتنو سكيتا ما سوتش قاعد سكيتا ما انفورميشن قاعد سكيتا ما فيلموش قاعد كهيرك ساتاكو ينام روان تلوتو بقولت نو مل يزاري عامت يزاري 5 يزاري 10 عامت اندماسبو على اسو ያስቀኛለሁ ማስተዋወሻ አለኝና ዳያሪ ጆርናሎች አሉ ሳነበው በኋላ ዋው እንደዛ አስብ ነበርላል ተለውጫለሁ በቃ እንዴት እንደተለወጥኩኝ አላወኩም ይሄን ለውጥ ለማምጣት ግን ብዙ መጻፋ ምብያለሁ ብዙ ቪዲዮ አይቻለሁ ምርጥ ሰዎች ጋር ወያለሁ ያ ነገር ለውጥ ዋው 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 በጣም ይገርም ነው ማን ያዘዋል እሸቱን አለመስማት ማለት መቼም እንግዲህ ምን ሊሆን እንደሚችል በጣም ግልጽ ነው ምክንያቱም በጣም መልካም በጣም ቆንጆ የሆኑ ነገሮችን ነው እየተነጋገርን ያለ ነው ስካሁን ድረስም አብራችሁን ስለነበራችሁ እና መሰግናለን ቀጥለን ማን ኩክ ታደርጋለ ወንድላጤ ነኝ ብላ አለ አዎ ወንድላጤ ነኝ ወንድላጤ ነህ ያ ወንድላጤ ነው ሰምታችኋል ቀጣዩን የተወሰነች ቀረችን ነገር ኩክ ያደረክ ያን ነገር ያበሰልክልን ከዛ መክሰስ መክሰስም አልበላ ነው አትክልት ነው እንዴ ምን ይሻላል አትክልት አትክልተኛ ነህ እንዴ ሳነ በጣም ላይክ ጊዜ አሁን ምግብ ችግሩ ምንድነው አንድ ሰዓት ተኩል ወይም ሁለት ሰዓት አብስለ 10 ደቂቃ ትበላለ አይደለ እንደሰው ስታይ ፕሮዳክቲቭ አይደለም አክሳሪ ነው አክሳሪ ነው ሰዓቱን ገለው ስለዚህ ነው እንደማ አደረገው አትክልት አርጌ በላና ግን እንደው ይሄ ስላመጋገብ ካነሳህ ማይቀር እንትን አመጋገባችን አሳሰባችን ላይ የሚያመጣው ተጽዕኖ አለ ሂዩጅ ሂዩጅ አልቀም እኮ ነገር ላስረዳ እሺ አንድ ሰው ይሄን ሲል ሰማውት ቅድም ካወራው ተጋ ስለሚገናኝ እኔ ጧት ተነስቼ የበላው አትክልት ነው አለ ለምን አትክልቱን ስትበላው ሰውነቱ ለመፍጨት ብዙ አይሰቃየም አትክልቱ ላይ ራሱ ላይ ኢንዛይሞች ስላሉ ወዲያው ደግስ ግን ስጋ ቆራመት ያን ለመፍጨት ያስጨንቃል ይደብራል አላ አትክልት ብላና የሆነ ነገር ብላና እስቲ ልዩነት ነው ልዩነት አ ቀለል ይላል ሃይ ፍሪኩዌንሲ ኢነርጂ ያላቸው ፉዶች አሉ የሚያነቃቁ ፉዶች አሉ ኢነርጂ የሚሰጡ ፉዶች አሉ ምን ያህል ነው ያንን ማጥናት መቻላል በዚህ አቅጣጫ ደግሞ ምናልባት ወይ ባለሙያ ይዘን መተን እኮ ማውራት በዚህ በራሱ አንድ ነገር ነው አንዳንድ ጊዜ እኮ የሚሆኑልን የሚጠቅሙን ነገሮች አለማወቃችንም እኮ ነው አንዳንድ ጊዜ ባለማወቅ ምንድነው በስናውቅ በድፍረት ስናውቅ በስተት የሚባል ነገር አለ እኔ እንደውም አሁን አብዛኛውን ነገሮች ምናደርጋቸው ባለማወቅ ምናደርጋቸው ነገሮች ቢበልጡ ቢበዙ ይመስለኛል ያለም ቁጥራን ችግር ቋለ ማወቅ አይደል ሌላ ምንም እኮ አይደለም አዎ እኛም እንግዲህ ይሄን እየሰራን ያለ ነው ተወሰነ መንገድ ቢሆን እንደዚህ መልካም ሐሳብ ያላቸውን እንደዚህ ደማቅ ሐሳብ ያላቸውን ሰዎች ከናንተ ጋር አምጥቼ እዚህ ቁጭ አድርጌ አብረን ምንሰማው እኔም ለመለወጥ እኔም እናንተም ይሄን ነገር እንድታገኙ በማሰብ ነው ከማኔ ጋራ የኪችል ለነሄድ ነው እንግዲህ ማኔ ለወንዲላ ጤኔም ብሏል ያበስላላ ያበስለም ያበሰለ ደግሞ አንድ ምርጥ ሐሳብ ወደ እናንተ እናደርሳለን በተለያዩ ሀገራት ሆናችሁ ከኢትዮጵያ ውጪ ሆናችሁ በተለያየ የኑሮ ሂደት ውስጥ ስራ አስገድዷችሁ ኑሮ ገፋፍቷችሁ በተለያየ መንገድ ውስጥ ሆናችሁ ብቸኝነት ስሜት ውስጥ እንደው ደግሞ በሀገር ናፍቆት ውስጥ እንደው ደግሞ በኑሮ አለመመጣጠን የተለያየ አይነት ሐሳብ ውስጥ ያላችሁ ሰዎች የተወሰነ ምክርም ነቃቂያ ነገርም ማን ይነግረናል አብረና አዳምጣዋለን አብራችሁን ቆዩ ቴድ ኤልቲዩብ አብራችሁን ስለሆናችሁ ደስ ይለናል ሰብስክራይብ እዚጋ ተጨማሪ ቪዲዮዎችን ትረካዎችን የቲቪ ሾዎችን ለማግኘት ሰብስክራይብ ማድረግ አይርሱ ሰብስክራይብ አው ሰብስክራይብ ሷ በተኑ ቀዩዋ ላይ ሰብስክራይብ የምትለዋ ላይ ክሊክ ሰብስክራይብ አሁን ያድርጓ ዴ